ሰላም ሰላም የዩቲዩብ ቻናል ተከታዮቻችን እንዴት አላችሁ? ሰላም ናችሁ ወይ? ዛሬ እስቲ ትንሽ ስለ ክራር እንዴት መደርደር እንዳለብንና እንዴት መማር እንዳለብን የተወሰነ ነገር ማቆን ለማካፈል ያክል ነው። ስለዚህ ትዝታ ላይ ስንጀምር ትዝታ ብዙ ጊዜ ከትዝታ ቢጀምር ጥሩ ነው ይባላል። ያው እኔም ትዝታ ቃኝቻለሁ። ስለዚህ ትዝታ እንዴት መማር እንዳለብን ትዝታቅኝትም ጣቶቹ እንዴት ቦታዎቹን ማግኘት እንዳለባቸው የተወሰነ ነገር ለማሳየት እሞክራለሁ። ስለዚህ ልጀምርና አንድ እዚህ ጋር ያለው እኔ በስድስቱ ነው የቃኘሁኝ። ኦክታቭ አድርግ ያለሁኝ ከስድስተኛዋና አምስተኛዋ ምን አይነት ድምፅ እንዳላቸው ለማየት መጀመሪያ እንሞክራለን። ሚል ድምፅ አላት ኛዋ የመጀመሪያ ይኛው ደግሞ ደሩ ጣቶቹም የትኛው ቦታ ላይ እንዳለ ያው እያያችሁ ነው። ሌላ ፖዚሽን ሲሆን ሌላ ቀን የምናየው ይሆናል። ይሄኛው ፖዚሽን ግን በዚህኛው አሁን ከላይ ጀምረን ወደ ታች የምንጨርሰው ፖዚሽን ማለት ነው። ስለዚህ መጀመሪያ ከወረዶ ስንጀምር ከዛ በኋላ ሁለተኛው ድምጽ ለመለየት ደግሞ ትንሽ ጠበቅ ይላል። ከፈርስቱ ካለው ከአንደኛ ቁጥር ከምንለው ማለት ነው። ሁለተኛው ሰከንዱ ትንሽ ከመጀመሪያው ጠበቅ ትንሽ። ከዛ በኋላ ሶስተኛው ድምጹም ትንሽ ከነበረው ከሁለተኛው ትንሽ ጠበቅ። ከዛ በኋላ ሶስተኛው አራተኛው ደግሞ እንደገና እየጠበቀ ይላል ማለት ነው። አራተኛውም እንደገና። ስለዚህ ድምጾችን መለየት ነው የመጀመሪያው። ድምጾችን መለየትና ጣቶቹ ደግሞ እንደዚህ ይሆናሉ አቀማመጣቸው ማለት ነው። ይሄኛው ሁለት ነው የሚይዘው ይሆናል ማለት ነው። ስለዚህ ሲደረደር እንላለን ማለት ነው።